አሰላሙ አለይኩም ወራህመቱላሂ ወበረካቱ የተከበራችሁና የተወደዳችሁ የሂጅራቲው ቻናል በሰባባለተና ታዳሚያን በዚህ ቻናላችን ከመናቀርባቸው የተለያዩ መደበኛ ፕሮግራሞች በዛሬው መደበኛው ከታሪካም ፕሮግራም የአንድ ታላቅ ሙስሊም ጀግና ህይወት ታሪክን ይዘንላችሁ ቀርበናል። ፕሮግራሙም እንደሚከተለው ይቀርባል። መልካም ቆይታ። ጊዜው 532ኛው ዓመተ ሂጅራ ነው። የዛሬ 910 ዓመት ገደማ የእስላም ዓለም በተለያዩ ስሮ መንግስታት ውስጥ ሆኖ በንጉሳኑ ተጽኖ የጉሪት ይታይ ነበር። በዚህ ሁኔታ ላይ የዘርግንዳቸው አረብ ካልሆኑ ነጅሙዲን አዩብና ሲቲ ኻቱን ከሚባሉ ሁለት እንዶች መሃል ሳላሁዲን አልአዩቢ የሚባል ጀግና ተወለደ። ሳላሃዲን ወላጀባት በኑረዲን ዘንኪ ከመመረው በዘንካውያን ስሮ መንግስት ባለ ስልጣን እንደመሆኑ መጠን በተለያዩ የስልጣን ዙግሮች ወደ ደማስቆና በአለከብ ቤተሰቡን ይዞ ቢዘዋወርም ልጁ ሳላሃዲን የደለት ህይወት አታሎት ከውቀት ማድ አልተሸወደም ነበር። ሳላሃዲን የወጣትነት ህይወቱ ላይ የሚያጠነጥኑ ጥልቅ ታሪክ ድርሳናት በብዙ ያልተሰደሩ ቢሆንም ግና ብላቴናው ደማስቆን እጅግ ይወዳስ ስለነበር ትምህርቱን እዚያው እንደተከታተለ ምንጮች ይጠቁማሉ። ሳላሃዲን በደማስቆ ከተከታተላቸው ትምህርቶች ውስጥም መህንድስና፣ የሂሳብ ቀመር፣ የሸሪዓ ህግጋት፣ ስነ ጽሑፍ፣ ጂናሎጂ ወይንም የዘርግንድ ጥናት ተካትቷል። ከዚህ ትምህርቶች ጎን ለጎን የአረብ ባህል የሆነውን የፈረስ ክልቢያ የዕለት ተዕለት ተግባሩ አድርጎም ያዘ። የአዩባውያን ስሮ መንግስት ምስረታ በግብፅ ሳላሃዲን ጎርምሶና ጡንቻዎቹ ፈርጥመው ግብፅ በሚመጣበት ጊዜ ግብፅ በፋጢሚዮች ስሮ መንግስት የምትተዳደር ሀገር ብትሆንም ለመድረክ ድምቀት ብቻ ስሮ መንግስቱን ከማውሳት ውጪ የአስተዳደር ህልውና በሚኒስትሮቿ ብቻ የተወሰነ ነበር። በፋጢሚዮች ስሮ መንግስት ተጽዕኖ ወርቃ በሚኒስትሮቹ የምትተዳደረው ግብፅ ዋና ፈላጭ ቆራጯ ሽሪኮ በሆነበት ጊዜ ሳላሃዲን ነገሮችን በጥሞና ይከታተል ጀመረ። ሳላሃዲን ከነበረው በሳል የፖለቲካ እውቀትና የተፈጥሮ ብልሃት አማካይነት በሁለት ወር ውስጥ ግብፅን በሚገባ አጠናት። በዚህ መሃል በፋጢሚዮች ስሮ መንግስት አማካይነት ግብፅን ያስተዳደር የነበረው ሚኒስትር ሽሪኮ ህይወቱ አለፈ። ይህን ጊዜ የጠቅላይ ስሮ መንግስቱ ኸሊፋ በደማስቆ ንጉሶች በተደረገበት ጫና አማካይነት የግብፅን ሚኒስትርነት ለሳላሃዲን አልአዩቢ አስተላለፉለት። ግብፅ ከፋጢሚዮች ስሮ መንግስት እጅ ወጥታ በደማስቆ ዘንካውያን ስሮ መንግስት ተጽዕኖ ውስጥ መውደቋ ያሳሰበው የአሞሪያው ንጉስ ወደ ግብፁ እስከንደር ሶስተኛ ወይንም የክርስቲያን ሃይማኖት መሪ የአመፅ ቅስቀሳ ደብዳቤ ላከለት። የአመፅ ጥሪውን የተቀበለው የግብፁ እስከንደርም ለአመፁ ግባት ይሆን ዘንድ የትብብር እጆችን ከወደ አውሮፓ ለመማፀን መልእክተኞችን ቢልክም ሊሳካለት ግን አልቻለም። ይሁን እንጂ የአመፁን ጥሪ የቆንስታንቲኒዮን አጼ አማኑኤል ኮምኒኖስ ተቀብሎ የደማስቆን የውስጥ ሹክሹክታ ይከታተል ከነበረው ከአሞሪያው ንጉስ ጋር በመተባበር ግብፅን ሊወሯት ሞከሩ። በስለተ ሳላሃዲን አልገባቸውማ። ሳላሃዲን ምንም እንኳን የግብፅ ንግስና ላይ ገና አዲስ ተሿሚ ቢሆንም ከዙሪያ ስለሚሸበሩ ሴራዎች ቅድመ ጥንቃቄ እያደረገ ጀምሯል። የቤተ መንግስት ጠባቂዎቹን ሙሉ በሙሉ ቀይሮ ለደህንነቱ ዋስትና ጎሳዎቹን ተካቸው። የመስቀል ጦረኞች የመጀመሪያ ያመስተግባራቸውን በ565 ዓመተ ሂጅራ ላይ ዲሚያት የተባለችውን የግብጽ ክፍለ ሀገር የባህር ዳርቻዎችን በመውረር አንድ ብለው ጀመሩ። ሳላሃዲን ከግብጽና ከተማ በወንድሙ ልጅ የሚመራውን የጦር ኃይል ወደ ዲሚያት ክፍለ ሀገር ልኮ በመቀጠልም እንዲህ ሲል ወደ ደማስቆ የዚንክ ስርወ መንግስት ንጉስ ደብዳቤ ላከ። የደሚያጥን ክፍለ ሀገር ባስቸኳይ ካልታደግናት ፈረንጆች ይቆጣጠሯታል።
እኔ የጦር ኃይሌን ይዤ ወደ ድምያት እንዳልሄድ በቤተ መንግሥት ዙሪያ ያሉ ግብፃውያን ሌላ ሴራ አሲረው ተከትለውኝ ሊዋጉኝ ይመጣሉ። ያኔ ግብፃውያኑ ከኋላችን፣ ፈረንጆቹ ከፊታችን ከበው ያጠፉናል። ይህን ደብዳቤ ያነበበው የዝንካውያኑ ንጉሥም ወላሂ ሙስሊሞች በፈረንጅ ተወረው እኔ ፈገግ ልል እንኳ አላህን እፈራለሁ ብሎ በሻም የሚገኙ የክርስቲያን ገዳማት ላይ ጫና በማሳደር ግብፅን ለማረጋጋት ሞከረ። በባህር ዳርቻዎች ያንዣበቡት የፈረንጆችን የወረራ የጦር መርከቦች ለመከላከል በድምያት ክፍለ ሀገር በባህር ዳርቻው ድንበሩን በሰንሰለት በማጠር ስልታዊ የሀገር መከላከል ሥራ ተሠራ። መርከቦችን ወደ ሀገረ ግብፅ የሚያስገባው ይህ የባህር ወደብ በመዘጋቱ የጦር መርከቦቹ ዙሪያዋን እያሰሱ መሽረኪያ ፍለጋ ሲያንዣብቡ ዶፍ ዝናብ እንደ መቅሰፍት ይተራመሱባቸው ጀመር። ከፍተኛ ንፋስ የቀላቀለው ይህ ዶፍ ዝናብ በባህሩ ዳርቻዎች ላይ ሲያንዣብቡ የነበሩትን የጦር መርከቦች በሙሉ ወደ መሃል በትኗቸው ለአምሳ ተከታታይ ቀናት ካንገላታቸው በኋላ ወደ መጡበት ለመመለስ ቢሞክሩም አብዛኛዎቻቸው የባህር ሲሳይ ሆነው ጥቂቶቹ ብቻ ተመለሱ። የተቀሩት የጦር መርከበኞች መርከቦቹን ወደ ሰሜን አቅጣጫ በመመለስ ሽሽት ላይ ሳሉ ሳላሃዲን ሰራዊቱን አስከትሎ ብዙ ካሳደዳቸው በኋላ ዲር አልበላህ በተባለ ከተማ ላይ ፊት ለፊት ተገጣጠሙ። ያን ቀን ድል ለሳላሃዲን ቀናቸው። ይህ ሲሆን ጊዜ እንደ አውሮፓውያን አቆጣጠር በ1170 ነበር። ይህን የሳላሃዲንን ሰራዊቶች ዘመቻ የሰማው የአሞሪያው ንጉሥም ከጋዛ ከተማ ወጣ ብሎ በፈለስጢን ምድር ከሚገኘው ቤተ መቅደስ መነሻውን በማድረግ ሳላሃዲንን ለመቅጠም ተንቀሳቀሰ። ይሁን እንጂ በበሳል መሪ ሲመራ የነበረው የሳላሃዲን ሰራዊት ከፊታቸው የገጠማቸውን የጠላት ጦሮች ደምስሰው ወደ ጋዛ በማቅናት በአሞሪያው ንጉሥ የተገነባውን ቤተ መቅደስ ዙሪያው ላይ ካሉት ግንባታዎች ጭምር አወደሙ። እነኚህን ተከታታይ ድሎች ምክንያት በማድረግ ደውለቱል አባሲያ የአባሲያውያን ስርወ መንግሥት ሳላሃዲንን ተንተርሶ ግብፅ ላይ ይደላደል ጀመር። በተቃራኒ ሁኔታም ግብፅን ለዘመናት ሲመራ የቆየው የፋጥሚያ ስርወ መንግሥት በዝንካውያኑ ተጽዕኖ የመጨረሻ እስትንፋሱን ይተነፍስ ይዟል። በዚህ ሁኔታ ግብፅ በሁለት ስርወ መንግሥቶች ተጽዕኖ በመሳሳብ ላይ ሳለች የዝንካውያኑ ወይንም ደውለቱል አባሲያ ጠቅላይ ገዢ ኑረዲን ወደ ግብፅ ገዢ ሳላሃዲን አንድ አስደንጋጭ ደብዳቤ ላከለት። ግብፅ ላይ በሚገኙት መስጂዶች ሁሉ ከዚህ በፊት በጅሙዓ የሚደረጉት የፋጢሚያዎች ዱዓ አስተተህ የኹጥባ ዱዓ ይዘቱን ወደ ገዢው ስርወ መንግሥት አዙረው። ይህ ደብዳቤ የደረሰው ሳላሃዲን የፖለቲካ ምህዳሩ ግብፅ ውስጥ ባሉት የሺያ ኢዕትቃድ ተከታዮች አማካይነት እንዳይበላሽበት በመስጋት ላልተወሰነ የጊዜ ገደብ እንዲሰጠው ጠቅላይ የስርወ መንግሥት ገዢውን ጠየቀ። ይሁን እንጂ የጠቅላይ ስርወ መንግሥቱ ገዢ ኑረዲን የሳላሃዲንን ማባበያ ወደ ጎን ትቶ ከደማስቆ ግብፅ ድረስ ለመምጣት ዛተበት። ይህን ዘመቻ የሰማው ሳላሃዲን ለቅድመ ጥንቃቄ የሆን ዘንድ የሰራዊቱን አደረጃጀት በአዲስ መልኩ በማዋቀር ላይ ሳለ ድንገት ከወደ ኢራቅ ምድር በጠቅላይ ገዢው ፋንታ አንድ ሱንይ ሼክ ብቅ አለ። ሼኹ ግብፅ እንደገባ የመጀመሪያውን የጁምአ ኹጥባ ያለ ሳላሃዲን ፍቃድ ለአባሲያውያኑ ነገሥታት ዱዓ በማድረግ የግብፅን ኢማሞች አርአያ ሆኖ አስከተለ። ጊዜው ይነጉዳል። አያሌ ክስተቶች በየዕለቱ ይከሰታሉ። ነገራቶች በቅጽበት ይቀያየራሉ። በዚህ ሁኔታ የፋጢሚያው ስርወ መንግሥት ገዢ የሆነው ንጉሥ ሕይወቱ አለፈች። የፋጢሚዮች ስርወ መንግሥትም ከ260 ዓመታት በኋላ ከመጨረሻው ንጉሥ እኩል ሥርዓተ ቀብሩን አስፈጸመ። ለሳላሃዲን ግብፅ ያለ ከልካይ ሙሉ ለሙሉ ክፍት ሆነችለት። ያለ ተቀናቃኝ ስርወ መንግሥት ብቻውን የግብፅ መሪ ሆኖ የሀገሪቱን ህልውና በመዳፉ አስገባ። ለሱና ለአመራሩ ደህንነት ሲልም ተአማኒነት ያላቸውን ቤተሰቦቹንና ወላጅ አባቱን ከደማስቆ ወደ ግብፅ በማስመጣት የአመራሩ አንድ አካል አደረጋቸው። አሁን ሳላሃዲን ግብፅን ዳግም መገንባት ጀምሯል።
ግብጽን ራስ ገዥ የሆነችው ሉዓላዊት ሀገር ለደርጋት በመሯሯጥ ላይ ነው። በመጀመሪያ የግብጽን ነዋሪያንን ቀልብ ማንም ንጉስ ገዝቶ በማያውቀው ሁኔታ ገዛ። በመቀጠልም በከፍተኛ የአመራር ቦታዎች ላይ ዘመዶቹንና ወዳጆቹን መከታ የሆኑ ዘንድ ሾመ። የሺያ ኢዕቲቃድ ቃዲዎችን በሻፊዕያ ቃዲዎች ተክቶ በሻፊዕያ መዝሀብ ግብጽን እንድትመራ አደረገ። ይህን ሊያደርግ የቻለውም ሳላሃዲን የአሽዓሪያ መስመርን የሚከተል በመሆኑ ነው። ይህን አስከትሎም በሺያዎች ተወስኖ በያዘን ሰዓት ሁላ ሀያ አለል ኸይር አልአመል ሙሐመዱን ወዓሊዩን ኸይር አልበሸር ይባል የነበረውን አስቁሞ ትክክለኛው አዛን ብቻ እንዲባል ወሰነ። በቀድሞው ስርወ መንግስት አማካይነት ይደረግ የነበረውን ቀጥ የሌለውን የኹጥባ ይዘት በማረም በምትኩ የአራቱ ኸሊፋዎች ስም አቡበክር፣ ዑመር፣ ዑስማንና አልይ እንዲወሳ ደነገገ። በዚያው ዓመትም ለአረቡ ዓለም አርአያ የሚሆኑ ሁለት ትላልቅ መድረሳዎችን አስገንብቶ የማሊኪያና የሻፊን መዝሀብ በስፋት ተደራሽ ማድረግ ጀመረ። የዛሬን በዚህ ያበቃን። በሚቀጥለው ፕሮግራም በክፍል ሁለት እስክንገናኝ የአላህ ሰላምና አዝነት እንዳይለያችሁ እየተመኘን በዚሁ እንሰናበታችኋለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።